በቀረብኝ ኖሮ ለምን በላሁት? አያበቅለው የለ ሰኔና ግንቦት። የግንቦቱ ባሰ አረም በዛበት። ሰዎች ስለ ግንቦት ወር ሲያወሩ በጣም መጥፎ አስተሳሰብና እይታ ነው ያላቸው። ትክክል ናቸው ወይስ ትክክል አይደለም? እናንተ ምን ታስባላችሁ? እንዴት ሰንብታችኋል? ቻናሌ ተከታታዮች ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ላይ ኢትዮጵያ በግንቦት ወር ላይ ካስተናገደቻቸው በጣም አስገራሚና ድንገታዊ የሚባሉ ክስተቶች ውስጥ ጥቂቶቹን የምናይ ይሆናል። ስለዚህ አሁን በቀጥታ ወደ ቪዲዮው እንገባለን ማለት ነው። ከመግባታችን በፊት ግን ሰብስክራይብ ያላደረጋችሁ ሰዎች ካላችሁ አሁኑኑ ሰብስክራይብ አድርጉ። ስኮላር አደረጋችሁም እንዴ? ወደ ቪዲዮው ኮ ለመግባት እናንተ ነው የምትጠብቁት። ግንቦት ወር በኢትዮጵያ ታሪክ ውስጥ በጣም አስገራሚና ድንገታዊ የሆኑ ነገሮችን ያስተናገደች ወር ነች። ኢትዮጵያ በዚህ ግንቦት ወር ላይ ታዋቂ ልጆቿን ወልዳለች፣ ብዙዎችን በሞት ሸኝታለች፣ መሪዎቿን ወደ ስልጣን አምጥታለች፣ ታላላቅና አይነኬ የሚባሉ መሪዎችንም እንዲሁ ከስልጣን አስወግዳለች፣ አስከፊ ጦርነቶችንም እንዲሁ አስተናግዳለች። ከነዚህ ታሪካዊ ክስተቶች በተጨማሪ ደግሞ ግንቦት ያልተለመዱ ክስተቶችም የተደረጉበትና የተስተናገዱበት ወር ነው። አሁን ላይ እየቀረ መጥቶ ነው እንጂ ግንቦት ወር በጣም ገደቢስ ወይም ደግሞ እድለኛ የማን ነበት ወር ነው ተብሎ ነው የሚታሰበው። ይሄም የሆነበት ምክንያት በዚህ ወር የተፈጠሩ መጥፎ መጥፎ አጋጣሚዎችን ከወሩ ጋር በማያያዝ ወሩን በገደቢስነት በመፈረጅ በተለይ ደግሞ ወደ መሃል ሀገር አካባቢ ላይ በወሩ መሃል ላይ ጋብቻ ይፈጸምም ነበር። እኔ ከፐርሰናል ኤክስፒሪየንስ ወይም ደግሞ በግል ካለኝ ልምድ ላይ ብዙ ሰዎች ሞቶ የሚባሉ ታመሙ የሚባሉን ዜና የምንሰማበት እንደዚህ አንዳንድ ጊዜ ከሰው ከጤና ጋር የተያዘ ነገር የምንሰማበት የክረምቱ መጀመሪያ አካባቢ ላይ ነው። ህፃን እያለሁ ከማስታወሰው አንድ አጋጣሚ ተነስቼ ስነግራችሁ የሆነ አካባቢ ላይ የሆነ ወቅት ላይ ማለት ነው በተከታታይ ሰዎች የሞቱበት ጊዜ ነበር። ግንቦት እና ሰኔ እንደዚህ በገደቢስነት መፈረጃቸው ወይም ደግሞ መጥፎ ወር ነው መባላቸውን የዛን ሰዓት ምንም የማውቀው ታሪክ አልነበረም። ግን ይሄ ነገር ትዝ የሚለኝ የክረምት መጀመሪያ ላይ ነበር እና ባንዲው ሰፈር ውስጥ ወደ 4 ሰው ነው 5 ሰው ነው ሞተ። ላይ ሰፈር ሞተ ተባለ፣ ታይ ሰፈር ሞተ ተባለ። እኛ ጎረቤት የሚሆኑ ሰው የሞቱ እና የሞቱበት ምክንያት ደግሞ ታመው ወይ ደግሞ አልጋ ላይ የነበሩ ሰዎች ሳይሆን ድንገታዊ የሆነ ሞት ነው የሞቱ የነበረው። ይህም ቪዲዮ ስቱዲዮ ሪከርድ አድርጌው ቤቴ ከገባው በኋላ በጣም የሚገርም ነገር ነው የሰማሁት። የመጀመሪያው ከአንድ ቤት ውስጥ ከአንድ ግቢ ውስጥ ማለት ነው 2 ሰው ሞተ ከሶስት ቀን በፊት ነው ከአራት ቀን በፊት። ከዛ ሁለተኛው ነገር ደግሞ በጣም ቅርብ የሚላት ጓደኛዬ ያክስቷ ባል ሞተ ዛሬ ማለት ነው። መንገድ ላይ እሷን ነግራኝ እዛ ግራ ገብቶኝ የመጣው ልክ ቤት ከመግባቴ እኛ የቤታችን ጎረቤት ሊትራሊ ግንብ ነው የሚለየን ሰውየው ሞቱ። ይሄ ነገር አጋጣሚ ነው ወይስ የምር ግንቦት ላይ የሆነ እርግማን አለ የሚለውን ለእናንተ ፍርዱን ትችላችኋለሁ። ግን ለመጀመሪያ ጊዜ አይደለም እንደዚህ አይነት ነገር ሞት ወይ ደግሞ የጤና ችግር ተያይዞ ሲመጣ። ይሄ ማለት ሰፈር ውስጥ አትሊስት 3 ሰው ሞተ ማለት ነው እኛ ሰፈር ብቻ በዚህ ሳምንት ውስጥ ብቻ ግንቦት ከመግባቱ ከገባ በኋላ ብቻ ማለት ነው። እናም አሁን ላይ ይህንን ጽሁፍ ሳገኝና ስለዚህ ቪዲዮ መረጃ በምሰበስብበት ወቅት ያንን ጊዜ ነው እንዳስታውስ ያደረገኝ። ያንን ጊዜ ከዚህ ነገር ጋር በደንብ እንዳያይዝ አድርጎኛል። ትላንትና ስለ እኛ ሰፈር ከነገርኳችሁ በተጨማሪ አንድ የረሳሁት ነገር አለ መሰለኝ። በሚያሳዝን ሁኔታ 2 ሴቶች ራሳቸውን አጥፍተው ሞተዋል በዚሁ በግንቦት ወር ውስጥ ማለት ና ድምፄና ፊቴን ተዉት፣ ገና ከእንቅልፌ ስለተነሳሁ ነው። ትላንትና እኛ ሰፈር ሞተዋል ያልኳችሁ ሰዎች ደግሞ አንዱ ድንኳኑ ተጥሏል። ድንኳኑን ላሳያችሁ። ያችሁት በዚህ ግንቦት ወር ላይ ነፍሳቸውን ላጡ በሙሉ ነፍስ ይማር ለማለት እወዳለሁ። በከባድ የጤና ሁኔታ ውስጥም ላላችሁ ሰዎች ካላችሁ እግዚአብሔር ይማራችሁ። በቀጣይነት ደግሞ በግንቦት ወር ላይ የተፈጠሩ ታሪካዊ የሆኑ ክስተቶችን ዘርዘር አድርጌ ልንገራችሁ። የቀድሞ የኢትዮጵያ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም የተወለዱት ግንቦት 19 ነው። በቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ላይ መፈንቅለ መንግስት የተሞከረው ግንቦት 8 ላይ ነው። በፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ላይ የተሞከረው ይሄ መፈንቅለ መንግስት እዚህ አዲስ አበባ ላይ ግንቦት 8 ከሸፈ፣ አስመራ ላይ ደግሞ ግንቦት 9 1981 ላይ ከሸፈ። በዚህ መፈንቅለ መንግስት ሙከራ በኮሎኔል መንግስቱ ኃይለማርያም ላይ የተሞከረው ማለት ነው። አዲስ አበባ ላይ ሙከራውን ያደረጉት ጀነራሎች ራሳቸውን ገደሉ፣ ተገደሉ፣ ታሰሩ። አስመራ ላይ ግንቦት 9 የ102ኛ አየር ወለድ ክፍለ ጦር በምስራቅና በሰሜን የገጠማትን ጦርነት ሲመሩ የኖሩት ጀነራሎች እንዲሁ ተገደሉ። ኮሎኔል መንግስቱ ኃይለማርያም ሀገር ጥለው የወጡት ግንቦት 13 1983 ዓ.ም ነበር። የዚሁ የደርግ 12 ከፍተኛ ጀነራሎች የተገደሉት ግንቦት 11 1982 ነው። ኢህአዲግ አዲስ አበባን የተቆጣጠራት ግንቦት 20 1983 ዓ.ም እስከ ቅርብ ጊዜ ግንቦት 20 እንደሚከበር አቅ ነበር። ግን
የባለፈው አመት አይ ቲንክ አልተከበረም ወይ ደግሞ መንግስት አልዘጋም መሰለኝ ካላንደር አልዘጋውም ያሁኑ አመት እንግዲህ ነው ያለው ዛሬ 8 ነው አይደለም ዛሬ 8 ነው የሃዲግ ሊቀመንበር የነበሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተወለዱት ግንቦት 1 ነው በኢትዮጵያ በጣም ታሪካዊና በጣም ብዙ ወጣት አልቆበታል የሚባለው ምርጫ የተካሄደው ግንቦት 7 1997 ዓመተ ምህረት ነው በዚህ መነሻ በርካታ ወጣቶች በአደባባይ ተረሽነዋል ሺዎች ታስረዋል የተቃዋሚ አመራሮችም እንዲሁ ወደ እስር ቤት ተጥለዋል ብዙ ቤተሰብ ተበትነዋል ብዙ እናት ልጇን አጣለች ብዙ ቤተሰብ ጎሏል በዚህ ሰዓትም ይሄን ቪዲዮ እያያያችሁ ከምትገኙት ሰዎች ውስጥ ጭምርም በ97 ምርጫ ላይ የሆነ ሰውን ያጣችሁ ሰዎች ልትኖሩ ትችላላችሁ የደርግ ከፍተኛ አመራሮች ሞት የተፈረደባቸው ግንቦት 18 1999 ዓ.ም እነዚህ አመራሮች የሞት ፍርዳቸው ወደ እድሜ ልክ እስራት የተቀየረላቸው በግንቦት ወር 2003 ዓ.ም ላይ ነው። ከደርግና ከኢህአዴግ ዜና ስንወጣ የታላቁ የአክሱም ንጉስ አጼ ካሌብ ያረፉት በግንቦት ወር ነበር። ስለ አጼ ካሌብ ማታቁ ሰዎች ካላችሁ የአጼ ካሌብ ትልቁ አቺቭመንት ወይም ደግሞ ስኬታቸው የሚባለው አጼ ካሌብ ከአክሱምና አካባቢው አልፎ ቀይ ባህርን ተሻግረው የደቡብ አረቢያ ህዝቦችን ያስገበሩ ንጉስ ወይም ደግሞ ያስተዳደሩ ንጉስ ነበሩ። እቴጌ ምንትዋብ ያረፉት በግንቦት ወር ነው። ስለ እቴጌ ምንትዋብ ማታቁ ሰዎች ካላችሁ ስለሳቸው ባጭሩ ለመናገር እቴጌ ምንትዋብ ማለት በኢትዮጵያ ፖለቲካ ታሪክ ውስጥ ስማቸው በጉል ከሚነሳ እንስቶች መካከል አንዱ አነበሩ። አሁን ላይ የምናከብረው የአድዋ ድል በዓል ጦርነቱ ከተነሳባቸው ምክንያቶች ውስጥ አንዱ የሆነው የውጫሌ ትሪቲ ወይም ደግሞ የውጫሌ ውል የተፈረመው በዚሁ በያዝነው ወር በግንቦት ወር ላይ ነው። በአድዋ ጦርነት ወቅት የኢትዮጵያን ህዝብ ከፊት ሆኖ ሲመሩ የነበረው የአጼ ምኒልክ ልጅ የሆነውና በብዙዎች ዘንድ ለንግስና አልበቃም ተብሎ የሚታሰበው ልጅ ኢያሱ ምኒልክ የተሾሙት በዚህ ወር ነበር። ልዑል መኮንን ኃይለ ሥላሴ አደጋ ደርሶባቸው ህይወታቸው ያለፈው እንዲሁ አሁን በያዝነው በግንቦት ወር 1949 ዓመተ ምህረት ነበር። እቁ ጋዜጠኛ ጳውሎስ ኖኞ ህይወታቸው ያለፈው በዚህ በያዝነው ወር ግንቦት 29 1984 ዓመተ ምህረት ነበር። አሁን ላይ ከዘረዘርኩላችሁ ክስተቶች በተጨማሪ ሀገራችን በግንቦት ወር ላይ በጣም አስከፊ ጦርነቶችን አስተናግዳለች። እኔ በዚህ ቪዲዮ ላይ ለጠቅስላችሁ የሞከርኳቸው ክስተቶች በስፋት ይታወቃሉ ተብሎ የሚታሰቡና በብዙ ሰዎች አይምሮ ውስጥ ያሉ ክስተቶችን ነው። ከነዚህ በተጨማሪ አሉ እነዚህ ተረስተዋል ይሄ መከታተል አለበት ብላችሁ የምታስቡት ካለ ኮሜንት ላይ ጻፉልኝ በቀጣይ ቪዲዮ ይዤላችሁ ቀርባለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁም ከመሄዳችሁ በፊት ላይክ ሼር ኮሜንት እና ሰብስክራይብ አድርጋችኋል ያው አምናችኋለሁ ችግር የለውም ለካ እንደዚህ ነገር እናንተ ተጠየቁ።